ሰላም ሰላም ዴት ናችሁ ደና ናችሁ ሆይ ሮዚ ነኝ ዛሬ አዲስ ቪዲዮ ሰርቼ ወደ እናንተ መጥቻለሁ የዛሬ ቪዲዮ እኔ እንጃ በጣም ለረጅም ጊዜ ስጠይቁኝ የነበረ ቪዲዮ ነው እኔ ራሱ እንዴ ለእስራኤልና ከዛ በኋላ ኤግዛክትሊ የምለውን ነገር አላቅም ለዛ ነው እስካሁን ድረስ ያስጠበቅኳችሁ በሂውማን ሄር ዙሪያ ዛሬ ቪዲዮ ሰርቼ ወደ እናንተ መጥቻለሁ አይ ኖ ብዙዎቻችሁ በጣም ደስ እንደሚላችሁ ግን exactly እንዲህ ነው የምለው ነገር ስላልነበረኝ ነው እስከዛሬ ድረስ ያቆየውባችሁ የነበረው ዛሬ ግን ያው የሚሰማኝ ነገርና እኔ እንዴት እንደማደርጋቸው ከየት እንደገዛዋቸው እነግራችኋለሁ exactly ያለውን ነገር ማለት ነው ምክንያቱም እንትን ማድረግ አልፈልግም ማይሆን ነገር ለእናንተ መንገር አልፈልግም ለዛ ነው እስከዛሬ ድረስ ያልነገርኳችሁ ስለዚህ ቀጥታ ወደ ቪዲዮ እንገባለን አዲስ የገባችሁ ሰዎች ካላችሁ ሰብስክራይብ በማድረግ የሮዚ ፋሚሊ እንድትሆኑ በትህትና እጠይቃለሁ ያ እንደምታውቁት እንግዲህ እኔ ሂውማን ሄር በጣም ነው የምወደው በጣም ነው ጸጉሩን የምወደው እንደ ጸጉሬም ነው የሚይዛቸው ያሉኝን ሂውማን ሄሮች በጣም ብዙ ነው ያለኝ እንዴት ነው በየጊዜው እየገዛሁ አይደል አስቀምጣቸዋለሁ በስነ ስርዓት እንደነገርኳችሁ ባለፈው ቪዲዮ ላይም እንዳያችሁት በስነ ስርዓት ነው መታጠበው በየሁለት ሳምንቱ ከተሰፋሁኝ ጸጉር ቤት ሄጄ ነው መሰፋው ሶ ከተሰፋሁኝ በኋላ እታጠባለሁኝ ድጋሜ ሁለት ሳምንት ያው ለወር ምናምን አስቀምጣዋለሁ ወይ ወር ከ15 ቀን ተሰፍቼ አስቀምጣዋለሁ ምክንያቱም ያው እዚህ ሀገር ስትኖሩ የምታውቁት ነገር ነው ኢትዮጵያ ያላችሁ ሰዎች ዋት ምናምን ልትሉ ትችላላችሁ አይ ነው እናንተ ጋር ችግር የለባችሁም በሳምንትም ብትፈቱት ምን ብትሉት ችግር የለው እዚ ግን you know 130 ምናምን ዶላር እየከፈልን ነው የምንሰራው በዛሬ ደግሞ ቶሎ አይበላሽም ማለት ነው ስለዚህ በስነ ስርዓት ነው የምንይዘው በጣም ስነ ስርዓት ያለን ሰዎች ነን እንጂ ኢትዮጵያ በየሳምንቱ ምናምን እኔ ኢትዮጵያ አሁን እያለሁ በየሁለት ሳምንቱ ቢሆን ምንም ችግር የለብኝም ከፈለኩ ፈታለሁ ዘው ፈታትቼ ተሰርቼ ዘነጬ ማለት ነው ኢትዮጵያ ምንም ችግር የለም እዚህ ግን ስትኖሩ አንደኛ ውድ ነው 130 ምናምን ነው የሚከፈለው ሁለተኛ በየጊዜው እንደዚህ ማድረግ አንችልም ማለት ነው ላይክ ሊትራሊ ወርዝ አደርግም እኔ ደግሞ ለምጠቀመው ነገር ሁሉ ጊዜ እንትን አደርጋለሁ ላይክ ቫልዩ ሰጣለሁ ማለት ነው 100 ምናምን ማለት ከብዶኝም አይደለም ያን ያህል ገንዘቡን ለማውጣት ግን ወርዝ ያረጋል አያደርግም ነው ከወር በኋላ ወይ ከወር ከ15 ቀን በኋላ ጸጉሬንም ማሳረፍ ፈልጋለሁ ስለዚህ ፈቷለሁ ማለት ነው ሶ ወር ከ15 ቀን እና ወር እጠቀምበታለሁ አንድ የተሰፍቼ ማለት ነውና በዛ ጊዜ ደግሞ ሁለቴ እታጠባለሁ ካወለኩት በኋላ በስነ ስርዓት አበጥሬ ሰርቼ አድርቄ ነው ማስቀምጠው ኦኬ አሁን በጣም ብዙዎቻችሁ እንደዚህ አሁን ብዙ ጊዜ እንደዚህ ማተንከባከቡት ከሆነ ቆንጆ ጸጉር ቢኖራችሁ ጥሩ ላይባል የሚችልበት ምክንያት ምንድነው አያያዛችሁ ነው ምክንያቱም ሁሉ ጊዜ በስነ ስርዓት ልክ እንደ ጸጉራችን መንከባከብ መቻል አለብን እንዳይወልቅ ምን እንዳይል እኔ የሚገርማችሁ ጸጉር ቤት እንኳን አልሰጥም ጸጉሬን ማለት ነው በጣም ብዙ ጊዜ ራሴ ተፈትቼ ወይ ተፈትቼ ሄድና ራሴ አጥቤ አስተካክዬ ነው ማመጣላችሁ ደስፋ ስል ማለት ነው በጣም ነው የሚያሳዝነኝ ማለት ነው እነሱ እንትን ሲሉ ሲያበጥሩት ምናምን የሆነ ምንጭቅ ስለሚያረጉ ጸጉሩ ይወጣል ማለት ነው እና በጣም ስለምወድ በጣም ስለሚያሳዝነኝ እንደዛ አይነት ሪስክ አልወስድም ያን ያህል ነው የምወደው ማለት ነው እንግዲህ በዚህ መረዳት ትችላላችሁ ከተፈታችሁ በኋላ ዝም ብላችሁ ቁጭ ካደረጋችሁት የባሰ ይሰገሰጋል ያው ሲፈታ ትላንት ተበጥሮም ቢሆን ለዛሬ ላይ ያው ይሰገሰጋል ነገር ኦፍ ኮርስ የራሳችሁ ስካልሆነ የራሳችንም ጸጉር እንደዛው ነው የሚሆነው ስለዚህ የግድ መበጠር መቻል አለበት ከወጣ በኋላ ታስተካክላችሁ አስቀምጡት በዛ መልኩ ተጠቀሙ ያላችሁንም ነገር አሪፍ አድርጋችሁ መጠቀም ትችላላችሁ ማለት ነው ኬት ነው መገዛቸው ወደሚለው እንገባለን yes ዋናው ማለት ነው ኬት ነው መገዛቸው በጣም ብዙዎቹን የእውነት ለመናገር ራሴ ነኝ ያመጣኋቸው የእውነት ማለት ነው ምክንያቱም ያልሆነ ነገር እንደዚህ ነው እንዲህ ነው ብዬ የማንንም ቢዝነስ እንትን ማድረግ አልፈልግም ኦፍ ኮርስ እንረዳዳለን ግን እነግራችኋለሁ አንዳንዶቹንም ግን አሁን እምነግራችሁ ነገር ግን እኔ በራሴ ነኝ ያመጣኋችሁ ማለት ነው ራሴ በጣም ብዙ ቦታ እሄድ ነበረ በጣም ብዙ ቦታ የሚሄድ ቻንስ አለኝ ከባለቤቴ ጋር በጣም እንዞር ነበር የሆነ ጊዜ ላይ አሁን በኮቪድ የተነሳ ኦልሞስት 2 አመት ሊሆነን ነው ቢል በፊት 1 አመት ነው ኦልሞስት አሁን ኮቪድ አመት ሆኖ ማለት ነው ስለዚህ ኦልሞስት 2 አመት ይሆነኛል የትም ወጥቻለሁ አቅም እንጂ በጣም ብዙ አገራት እሄዳለሁ which is ከአሜሪካ ውጪ ማለት ነው በምንሄድ ጊዜ ራሴ አመጣለሁ አንድ አይደለም አመጣው የሚገርማችሁ ለህቴ ሁሉ ምናምን ይዤ ነው የምመጣው ስመጣ ለዛ ነው በጣም ብዙ ያለኝ እኔ ማለት ነው ለምን ከዛ ቦታ ልክ ከአሜሪካ ወጥተን ስንገዛው
ወይም ደግሞ ከኢትዮጵያ ወጥተን ስንገዛው በጣም ርካሽ ነው። ስፔሻሊ ደግሞ ይዘን ምን ነው በብር በዶላር ስለሆነ እዛ ዶላር በዶላር ሲመነዘር ምን ነውበት ቦታ ላይ በጣም ርካሽ ነው የሚሆነው። ለዛ ስለሆነ በጣም ብዙ ነበር ይዤ የመጣው የነበረው በጣም ብዙ ሂውማን ሄሮች ራሴ ያለኝ ማለት ነውና እንግዲህ ሆፕፉሊ ከኮቪድ በኋላ መሄድ ከሆነ ቃል ገባላችኋለሁ ቆንጆ ነገር ያመንኩበት ነገር የራሴን ፕሮሞት ለማድረግ ማለት ነው። ምክንያቱም የሌላ ሰው እንዲ ነው ብዬ መናገር አልችልም። ምክንያቱም ጸውር እጅግ በጣም አስቀያሚ ነገር ነው። ታሳችሁ ወይ ካልገዛችሁት ወይ ደግሞ በጣም ተምኑት ሰው ሄዳችሁ ካልሸጠላችሁና ካልገዛችሁት የሆነ ሰው አንድ ጸውር ቆንጆ ከሆነ ሁሉ ጸውር አሪፍ ይሆናል ማለት አይደለም። ይሄን መናገር ይችላል። ምክንያቱም አንድ ጸውር ላይ እኔና ጓደኛዬ ላስት ኢየር ነው የኢቫና በርዝዴይ ጊዜ በጣም የወደድኩት ጸውር ነበር ማለት ነውና ጓደኛዬም እኔም እኩል ጊዜ ላይ ነው የገዛ ነው። እንደውም በጣም ውድ ሊበውነት በጣም አስተዋውሳለሁ ወደ እንጃ ወደ 800 ነው 900 ዶላር አካባቢ ማለት ነው ጸጉሩ የሚሸጠው። ምክንያቱም ኢትዮጵያ ራሱ 33000 ብር ነው የተገዛው ጸጉሩ ማለት ነው። ጓደኛዬ ናት የገዛችልኝ። ምክንያቱም እኔ አልሄድኩም ነበር የኢቫና የልጄ አንደኛ አመት ክብረ በዓል ላይ የዛኔ ነበር የገዛሁት የነበረውና ሊትራሊ 33000 ብር ነው ብታምኑ ባታምኑ የተገዛው ማለት ነውና ድሮ እኔ እዛ ያለሁኝ ማለት ያው እመላለሳለሁ ኢትዮጵያ በጣም ሶ እኔ እዛ ያለሁኝ ያለው ጸጉር እሷ ልጅቷ የምትሸጠው ጸጉር የሚገርም ጸጉር ነው which is እኔ በጣም የምወደው አይነት ጸጉር ነበር እና ጓደኛዬም እኔም ነበር የገዛ ነው የነበረው ማለት ነውና የጓደኛዬ ጸጉር በጣም አሪፍ ሆነ ለኔ የተላከው እንግዲህ በፍጹም የማልፈልገው ነው። ለምን እኔ ጸጉሮች አቃለው በጣም ብዙ ኤክስፒሪንስ ስላለኝ ለብዙ አመታት ስለተጠቀምኩኝ ምን አይነት ጸጉር እንደሆነ አቃለሁኝ እና መቶ ስጠቀመው የኡነት ነው እንግዲህ አስቡት 33000 ብር የተገዛ ጸጉር እንደዚህ ተተክሶ ተሰርቶ ወዲያው ነው ለጥ ያለው። እንግዲህ የልጅ በርዝዴይ ነገ ሊሆን እንደዛሬ ነው የተሰራውት የነበረው ማለት ነው እና ትኝት ነው ያለው በጣም እንግዲህ አስቡት ያ ሁሉ እኔ እሄዳለሁ ሁሉ ብዬ ነበር ኢትዮጵያ ማለት ነው እና ሂውማን ሄር ማለት ይሄን ነው ያለው እና እንግዲህ አስቡት ደግሞ ለመሄድ ድጋሚ 1000 ብር ከፍዬ እንዲያምሻል እንደ ምናምን ብለው ተቆጥተው ይሉ ነው የቀረውት ማለት ነው። ምክንያቱም በጣም ነው ያናደደኝ ሰው ደግሞ እኔ ሳታልልኝ በጣም ነው ማልወደው። እንግዲህ አስቡት እንዴት ነው ከኢትዮጵያ ድረስ የመጣ ጸጉር የተሳሳተ እና ማይሆን ጸጉር የሚላከው። በዛ ላይ ልጅቷ ታቀኛለች እኔ እና ለሌላ ሰው መለስኩት ማለት ነው። ለሌላ ሰው መለስኩት የጸጉሬን ተሰርቼ እንግዲህ አስቡት እንደነገርኳችሁ ወር ምናምን ነው እንግዲህ ማቆየው ማለት ነው የነበረው። የዛን ቀን ተጠቅሜበት በነጋት ሆነ የፈታው ጸጉሩ ምክንያቱም በፍጹም ማልፈልገው አንችልም እንደዛ። ስለዚህ የግድ እንዲቀየርልኝ ወይም ብሬ እንድትመልስልኝ ብዬ ወደ ኢትዮጵያ ላኩት ጸጉሩን እና ልጅቷ በፍጹም አለች በፍጹም እኔ የተሰጠ ጸጉር አልመልስም በዛ ላይ ደግሞ ጸጉሩ ምንም አልሆነም በደንብ እዛ አሜሪካን ሀገር ስለማይችሉ ነው መስራት ብላ ቁጭ አለች ማለት ነው። በጣም የምታስቀው አለኩ ማለት ነውና ቦነስ ከመሄድ ድረስ በጣም ቸኩያለሁ which is እንዶ ለመንገር እንኳን ማለት ነው እና ብቻ እንደዛ አደረገች ምንም አልቀየርም እንደዚህ እንደዚህ ነው ምናምን አለች። ከዛ በፍጹም እኔ ደውዬ አናገርኳት ማለት ነውና እህቴ ነበረች ይዛላት ሄደችው የነበረውና ካርል አርጋ አሳየቻት። ሶ እንዲህ ነው የሚሆነው ልክ መጀመሪያ ላይ ሲሰራ እኔም እዚህ ሲሰራ ካርል ይሆን ነበር ከዛ ግን መልሶ እንትን የሆነ ትኝት ነው የሚለው እኔ የፈለኩት አይነት ጸጉር ደግሞ እንደሱ አይደለም እና ፎቶዬን አሳያት እኔ እንደሆንኩኝ ብያት ሁሉ ነበር ማለት ነውና ፎቶዬን እንድች እሷ ናት ምናምን ሮዚ ምናምን ስትላት እንዴ ነው ያለችው እንዴ እኔ ለሷ እንደሆነ ባቅ ኖሮ ይሄን ጸጉር አልልክላት ነበር ምክንያቱም እሷ የምትወደው ጸጉር እኔ አቃለው አለች ማለት ነው። አስቡት እንግዲህ ኦኬ እንደዛም ሆኖ ብትልክልኝ ምን አለበት በቃ መቀየር አይችልም ኦፍ ኮርስ መቀየር አይችልም ማለት መቀየር አይችልም ግን እሷ ጓደኛዋ ይዛኔ ስትገዛ ፎቶዋን አሳይታኝ ቢሆን ኖሮ ይሄን ጸጉር አልልክላት ነበር ምክንያቱም ሮዚ የምትፈልገው ጸጉር አቀዋለሁ እሱ ጸጉር ደግሞ አልቆብኛል በላ አረፈች ማለት ነው። ስቤት ታውኩኝና ቀረሁኝ ጸጉር ይሄን ያህል ነው የሚያስቀየመው በጣም ከባድ ቆሻሻ ነገር ነው ማለት ነው። ስለዚህ ያስፈራል እንደዚህ ነው ለማለት ራሱ ማለት ነው። እንግዲህ አሁን የነገርኳችሁ ታሪክ ሁሉ ገጥሞኛል ከዚህ በፊትም እንደዚህ ማለት ነው እና ከዚህ ሁሉ ይሄንን ነገር እኔ መስራት ያልፈለኩት ለዛ ነው። ምክንያቱም ነገ ቢሆነ ነገር ብትቀየሙ እንኳን የሆነ ሰው ጋር ብያችሁ ሄዳችሁ ገስታችሁ ባይሆን ነገ እኔን ማለት እንትን እንድታደርጉኝ አልፈልግም ተጠያቂ እንድታደርጉኝ አልፈልግም። የሆነ ሰው ጸጉር እንዲ ነው ካልኳችሁ ነገ የሚሆነው ጸጉር እንደነገርኳችሁ ነው። አሁን ይሄን ታሪክ የነገርኳችሁ ለዛ ነው። ጓደኛዬና እኔ እስተ የሷ ጥሩ ነው የኔ ጥሩ አይደለም እንደዛ እንደ ማለት ነው። ስለዚህ የሆነ ሰው እንዲ ነው እንትና ጸጉር አሪፍ ነው እንትና ጸጉር ልላችሁ አልችልም። እኔ ማደርጋቸው ያያችኋቸው እኔ ላይ ጸጉሮች በብዛት
ራስ ያበጣቸው ጸጉሮች ናቸው እና በስነ ስርዓት ይዛቸዋለሁ ለዛ ነው በጣም ቆንጆ ሆኖ ያሉት ማለት ነው ሌላው ደግሞ እዚ ሀገር ላይ ሩት የምትባል አለች እሷ ቆንጆ ጸጉር ትሸጣለች ወድረስ ቆንጆ ጸጉር ትሸጣለች ሩት ትባላለች ሩት ሂውማን ሄር ትባላለች ከሷ ጸጉር ወስጃለሁ which is ቆንጆ ነው እና እስቲ ሞክሩት የሷን ጸጉር ምናልባት ልትወዱት ትችላላችሁ እማቀው የሷን ስለሆነ እዚ ሀገር ላይ ማለት ነው ሌሎችም አሉ ቼክ አድርጉ ምክንያቱም እንደነገርኳችሁ ነው ጸጉር እንዲ ነው እንተና እንተና የሚባል አይነት አይደለም እንደ እድል ነው ስለዚህ እሷንም እስቲ ቼክ አድርጓት ምናልባት ጥሩ ጸጉር ልታገኙት ትችላላችሁ ለኔ የላከችልኝ አሪፍ ነበር እየተጠቀምኩበት እገኛለሁ which is አሪፍ ነው ማለት ነው ሌሎቹ ደግሞ እንደነዚህ አይነታው ለምሳሌ የምጠቀማቸው ማደርጋቸው ደግሞ እንደዚህ ጫፍ ላይ ምናምን ማደርጋቸው ጸጉሮች በብዛት ከቢዩ ሰፕላይ ነው የምገዛው እዚህ ሀገር አሁን ስትኖሩ ታቆታላችሁ በጣም የሚያማምር ጸጉሮች አሉ ስቲል እንትሪ ሆኖ ማለት ነው አሁን ይሄ እንግዲህ $27 ምናምን አካባቢ ነው የገዛሁት ግን በጣም ነው የሚያምረው በጣም ለብዙ ጊዜ ማድረግ ይችላል ማለት ነው በጣም እኔ እንጃ በጣም ለብዙ ጊዜ ነውና በጣም ብዙዎቻችሁ ተጠይቁኛላችሁ ይሄ ሂውማን ሄር አይደለም እጅስ ኖርማል ዊግ ነው ስቲል ሂውማን ሄር ይሉታል ግን $27 ነው የገዛሁት እና በጣም ለብዙ ጊዜ ስቲል ተጠቀምበታለሁ አሁን እንደዚህ ካደረኩት በኋላ አውልቄ እስከ ላስቲኩ ነው ማስቀምጠው የዛኔ ረጅም ጊዜ ይቆይልኛል ማለት ነው ሌላው ደግሞ በጣም እማምንበት እንደሆነ ምክንያቱም በጣም ብዙ ጸጉር ገዝቻለሁ ኮፍያዎች ራሱ ምናምን የኮፍያ ዊግ ለምትጠይቁኝ ሰዎች ከኤልፔር ነው አሊፔር ነው መሰለኝ ይለው አሊፔር ይወላችሁ ይሄኛው አይነት አሊፔር ሚለው እንዳልሳሳት ዌብሳይት ኦንላይን አለ which is የሚያስፈራ አይደለም አንድ ሁለቴ ነው ሶስቴ ገዝቼ አቃለሁኝ እንደዚህ በባንድልም ገዝቼ አቃለሁኝ እና ደግሞ ኮፍያ አንድ ሶስት ኮፍያዎች ገዝቻለሁ ዋጋቸው በጣም ቆንጆ ነው ኳሊቲው አንደኛ ነው እንደውም የነሱ በጣም ቆንጆ ነው እና ከፈለጋችሁ ኦንላይን ለመግዛት ትችላላችሁ በጣም ቆንጆ ጸጉር ነው ያላችሁ እና ይልካሉ ይሄ ስካም ምናምን አይደለም በጣም ረጅም ጊዜ ቆዩ ካምፓኒዎች ናቸው እና ስራቸው ነው በቃ በጣም ቆንጆ ቆንጆ ጸጉሮችን ያመጣሉ እና ከነሱ ጋር ምንም የተበላሸብኝም ጸጉር የለም ሶስት ኒንጃ ሶስት አራት ጊዜ ገዝቼ አቃለሁኝ ባንድሎችና ሁለት ዊግ ነው ሶስት ዊግ የኮፍያ ዊግ ማለት ነው ገዝቼ ነበር ግን አድርጌው አላቅም አንድ ቀን ብቻ የሆነ አንዱ ኮፍያ አድርጌዋለሁ አሁን ግን በጣም ማድረግ ስለፈለኩኝ አሳያችኋለሁ እስቲ አድርጌ ምን እንደሚመስል ማለት ነው ስለዚህ ያ ከነሱም ላይ ኦርደር ማድረግ ትችላላችሁና ሞክሩ ይሄንን ይመስላል ሌላው ማለት የምፈልገው ምንድነው አሁን እንግዲህ ኮቪድ ከወጣ በኋላ ራሴ የምወዳቸውን ጸጉሮች ራሴ ላመጣ እችላለሁ አሁን ከእግዚአብሔር ጋር እንግዲህ ማለት ነው ምክንያቱም ኮቪድ ያለ ምንም ማድረግ አንችልም which is ምንም ብዙ ነገር አስባለሁ ግን ምንም ማድረግ አልቻልኩም ልጎ ብቻ ከዚህ መጥፎ ጊዜ እግዚአብሔር ያሳልፈንና ጄላችሁ መጣለሁ እስከዛ ግን እነዚህ አሁን ሜንሽን ያረኩላችሁን አይነት ጸጉሮች ሞክሩት ኢትዮጵያ ያላችሁ ሰዎች ያው ኢትዮጵያ በጣም ብዙ ቦታዎች አሉ እንዶም ኤርናሞል ላይ ነው ኖ ፊት ለፊት ያለው ቢልዲንግ ላይ ሶስተኛ ፎቅ ይሁን ሁለተኛ ፎቅ ላይ አሉ እንደዚህ የሚሸጡ እነሱ አሪፍ ጸጉር አላቸው ሲባል ሰምቻለሁ በዛ ላይ ተፈርሞ ምናምን አይነት ነገር ነው የሚሰጡት ማለት ነው which is perfect አሁን እኔ የገዛሁት ጓደኛዬ የገዛችሁ እንደዚህ ምናምን እንትናት ጸጉር ቤት ነው ያላችሁ እንግዲህ የምትሸጠውም የገዛናትም ምክንያቱም እኔ ሁሌ ኢትዮጵያ ሲሄድ የምሰራው እሷ ጋር ነው ምንም ነገር ሪሲትም አልሰጠችም ምንም አልሰጠችም just ምንም መጠየቅ እንኳን አንችልም which is የኛ ጥፋት ነው ግን ያ ሆኗል ምንም ማድረግ አይቻልም አሁን እኔ ንዴቴ አልቆ ምናምን አለሁኝ ማለት ነው ግን ሌሎቹ ሪሲት ይሰጣሉ ኢትዮጵያ አሪፍ ነገር ማለት ነው አትሊስት የሆነ ነገር ከተበላሸ ዋስትና ሁሉ አለው ሲባል ሰምቻለሁ ላይክ ስቶሪ ሆነ እንደዚህ ከተበላሸ የሚመለስበት እሱ መሆኑ ራሱ በጣም ቆንጆ ነው እኔ ጸጉር በአንድ ቀን ማወቅ ይችላል አይደለም 6 ወር ማለት ነው ስለዚህ በጣም አሪፍ ነገር ነው እንደዛ ነገር በመኖሩ ራሱ ስለዚህ ኢትዮጵያ ያላችሁ ሰዎች ከዛ መግዛት ትችላላችሁ ሌላ ዓለም ላይ ያላችሁ ሰዎች እንግዲህ ከኦንላይን ላይ ቼክ አድርጉ አሪፍ ነገር ታገኛላችሁ ብዬ ተስፋ አድርጋለሁ እንግዲህ በሂውማን ሄር ዙሪያ ያለኝ አስተሳሰብ እና ኤክስፒሪንስ ይሄንን ይመስላል በተሻላችሁ መጠን ግን እናንተም ያላችሁን ሂውማን ሄሮች በስነ ስርዓት ተጠቀሙቸው በስነ ስርዓት ያበጠራችሁ በስነ ስርዓት ሲሆን በጣም ረጅም አመት ይቆይላችኋል እንደገና ደግሞ አንድ ሂውማን ሄር ብቻ አለማድረግ ነው ቢቻል ማለት ነው ምክንያቱም ፓይስትራም ሲሰራ ዌብም ሲሰራ ከርልም ሲሆን አንድ ሲሆን እድሜው በጣም ያጥራል ከዚህ ሁሉ አንድ የፍሪዝ ነገር ቢኖርና አንድ የፓይስትራና የዌቭ ነገር ብታገኙ በጣም ቆንጆ ነው የሚሆነው ስፔሻሊ 3 ቢሆን አንደኛ ነው ግን አይ ነው በጣም ውድ ነው አትሊስት ሁለት ለፍሪዝ ለብቻውና
ፓስትራና ዌብ ለብቻው ካለ በጣም ቆንጆ አይነት ዌይ ነው የሚሆነው። ስለዚህ አትሊስት እንደዛ አድርጋችሁ ተጠቀሙ። ያላችሁን ቆንጆ አድርጋችሁ ያዙ። ታዩታላችሁ ለውጡ። በእውነት እንደዛ ነው ማለት የምችለው። I love you guys። ያልሆነ ነገር ለእናንተ መናገር አልፈልግም። ለዛ ነው የሚሰማኝን እና ታሪኬን ለነግራችሁ ያሰብኩት ማለት ነው። ስለዚህ ያሰብኩት ቪዲዮ ይሄንን ይመስላል። ኔክስት ዊክ እንገናኛለን። ባይ ባይ። ማ